መነሻው የዚያ ኢምፓወር ዘ ኮሚኒቲ ዊከንድ አነሳሱ ያው እንደምታቀው ኢቢኤስ የሰጠን በጣም ጥሩ ፕላትፎርም አለ መናዘጋጅበት ፕሮግራም ሄለን ሾ ላይ ለብዙ ላለፉት አምስት አመታት የተለያዩ እንግዶችን እየጋበዝን ፕሮግራሞችን እናቀርብ ነበር ህብረተሰቡን የሚጠቅም የተለያዩ አርስቶችን ያነሳን ምናደርገው ዝግጅት ነበርና ከሱ ፕሮግራም ጋር በተያያዘ እንግዶቼ ኤክስፐርቶቹም ይሆኑ ስለ ራሳቸው ህይወት ሊያካፍሉ የሚመጡት እንግዶቼ ብዙን ጊዜው እነሄንን አይነት ሐሳብ እንደው ፊት ለፊት እየተነጋገርን በህብረተሰብ አንድ ላይ ስለ ኢኮኖሚም ነገር ቢሆን ስለ ማህበራዊ ነገሮችም ቢሆን እያነሳን ምንደጋገፍበት ሐሳብ መረጃዎች ምንቀያየርበት ሁኔታ ቢኖር ያለን ሐሳብ ስናደርገው የነበረው ነገር ነውና ይሄንን ታዲያ ለምን ሆነ አናረጋው በማለት ዋሽንግተን ዲሲ ኮንቨንሽን ሴንተር እንግዲህ ዋናው መሰባሰቢያው ነው እና ዛን ቦታ ይዘን እነዚህን ሐሳቦች በሙሉ አንድ ላይ እስቲ አመታዊ ዝግጅት እናድርግ ብለን ኤምፓወር ዘ ኮሚኒቲ ዊከንድ የሚለው ዋና ጽንሰ መጣ ሐሳቡ የመጣው ከዚህ ነው ማለት ነው የምናነሳቸው የተለያዩ አርስቶች አለ እንደምትለው አንደኛ business finance የምናነሳው ነገር አለ small business ያላቸው ሰዎች እንደው የተወሰነ ቦታ ብቻ ከመንገባ ምን አይነት ሪሶርስ ተጠቅመን ቢዝነሱን ማሳደግ እንችላለን personal finance ቤተሰብ ራሳቸውን እንዴት እንደሚያስተዳድሩ ከራሳቸው ውጭ ከቀን ከቀን ኑሮ እንዴት ራሳቸውን እንደሚያሻሽሉ ብዙ አማካሪዎች ብዙ ሰርቪሶች አሉ career የሥራን በተመለከተ የጋበዝናቸው የሚተባበሩን ድርጅቶች አሉ እነሱም ደግሞ ከምክር አንጻር ምን አይነት skills training አለ ምንም ማታቁት ነገሮች አሉ እዚህ ሀገር በስቴቱም ሆነ በጋቨርንመንቱም ሰፖርት የሚያደርጋቸው ልዩ ልዩ ፕሮግራሞች አሉ በእነሱ ተጠቅመን ምን አይነት ነገር ማድረግ እንችላለን የሚል የካሪየር አለ ለልጆች ያዘጋጀነው ፕሮግራም አለ ያው ከጨዋታው ምን በተጨማሪ የማንበብ ጊዜ ምናምን ይኖራል ዲሲ ዩናይትድ ሶከር ቱርናመንት ይመጣል ከዛ በተረፈ ኢሚግሬሽን በጣም ትልቅ ኢሹ ነው እዚህ ሀገር የጋበዝናቸው ጠበቃዎች አሉ በተለይ ጠበቃ የሚ ጌታቸውን ሜንሽን ባድረግ የኢሚግሬሽን ሎየርስ አሶሲዬሽን ውስጥ በጣም የተደራጀች ትልቅ ስራ የምትሰራ ተበቃናት የሰዎችን ጥያቄ ለመመለስ መጣለች ጤና ላይ ከፓርትነሮቻችን ካይዘር ኪድኒ ፋንድ የመሳሰሉት እንደም ኢትዮጵያን ዶክተሮች አሉ አብሮንም ጆይን የሚያደርጉ ዴንታል ፕራክቲስስ ከነሱም ከኢትዮጵያ ነርስ አሶሲዬሽን አንስተን ስለ ጤናም የምንነጋገርበት ሁኔታ አለ ሰው ሰፋ ያለ ነገር ነው ብዙ አርስቶችንም ፓነል ዲስከሽኑ ወጣቶችን ስፔሲፊክሊ የነሱን ኢሹ ዩ ኖ ያገር ተወልዶ ከኢሚግራንት የሚያድጉ ወጣቶች ልጆች የራሳቸው የሆነ የአይደንቲቲም ቢሆን የልዩ ልዩ ነገር የሚያነሳቸው ቶፒኮች አርስቶች አሉና እነሱም ደግሞ የሚነጋገሩበትን መድረክ አዘጋጅተንላቸዋል ማለት ነው።